ለአንዲት ሀገር ህልውና መሰረት ናቸው ከሚባሉ ነገሮች መካከል አንዱ የገቢ ግብር ነው። በተለይም ደግሞ ዜጎች ለፍተው ጥረው ከሚያገኙት ገቢ ላይ ለመንግስት ያካፍላሉ። መንግስት ደግሞ ከነሱ የወሰደ መልሶ ለህዝብ ልማት ያውላል። በሀገራችን ከፍተኛ የግብር ከፋዮች አሉባቸው ከሚባሉ ከተሞች መካከል ደግሞ አንዱ አዲስ አበባ ነች። አዲስ አበባ ላይ በርካታ ነጋዴዎች አሉ። የንግድ እንቅስቃሴው እንደምታውቁት ለይት ተቀን ይሳለጣል። በዚህ የንግድ እንቅስቃሴ መሳለጥ ውስጥ ደግሞ የሚገኝ ገቢ አለ። ነጋዴው በተለይም ደግሞ በህጋዊ መንገድና ሀቅን ተከትሎ የሚነግደው ነጋዴ ያገኘውን ገቢ ለመንግስት በተገቢው ሰዓት በተገቢው ቦታ ተገኝቶ ይከፍላል። እሱ የከፈለውን ደግሞ ለህዝብ አገልግሎት እንዲውል ያደርጋል። በተቃራኒው ግን ሌላ የሚነሳ ሐሳብ አለ። በተለይም ደግሞ በርካቶች እዚህ አዲስ አበባችን ላይ ጨምሮ በሌሎችም ቦታዎች ህጋዊ ባልሆነ መንገድ ከህግ አግባብ ውጪ ፍጹም ሐሰትን በተሞላ መልኩ የገቢ ግብራቸውን ይደብቃሉ። ለመንግስትም ገቢ የማያደርጉት ገንዘብ ይበዛል ተብሎ ይነገራል። ለመሆኑስ መንግስትና የገቢ ግብር አሰባሰብ ጉዳይ እንዴት ናቸው? በምን መልኩ ነው ገቢ እየተሰበሰበ ያለው? መንግስት በህጋዊ መንገድ ገቢ የሚያስገቡትን ግብር የሚከፍሉትን ነጋዴዎች እንዴት እያበረታታ ነው የሚገኘው? ምንስ ጉድለቶች አሉ? ዛሬ በወቅታዊ ሰዓታችን በሰፊው የምንወያይበት ጉዳይ ነው። ከዚህ ጋር ተያይዞ የምናነሳውን ሀሳብ እንደ መንደርደሪያ በባለሙያ ደረጃ ሀሳብ የሚሰጡን እንዲሁም ደግሞ በዚሁ ስርዓት ውስጥ ደግሞ ለመንግስት ትክክለኛውን ገቢ እንዲገባ እያደረጉ ከሚገኙ ሰዎች መካከል እንግዳ ጋብዘናል። አቶ ተሾመ ድጉማ በአዲስ አበባ ገቢዎች ቢሮ የታክስ ኢንተለጀንስና ምርመራ ዳይሬክቶሬት ዳይሬክተር፣ እንዲሁም አቶ ወንድማገኝ ካሳይ የግብር አወሳሰንና አሰባሰብ ዳይሬክቶሬት ዳይሬክተር በገቢዎች ቢሮ፣ እንዲሁም አቶ ቴዎድሮስ ሽፈራው የስራ ፈጣሪ ስቱዲዮ ተገኝተዋል። እንግዶቻችን ናቸው። ከእነሱ ጋር ነው ቆይታ የምናደርገው። በነገራችን ላይ ወደ ተመልካቾች ይህንን ሀሳብ ስናነሳ ቀደም ብለን ለእናንተ ጥያቄ የምጠይቁበትን እድል ሰጥተን ነበረ። በርካታ ተመልካች አድማጮቻችን ደውላችኋል። ከገቢ ግብር አሰባሰብ ጋር ተያይዞ ይሄኛው ጉድለት አለ፣ ይሄኛው ክፍተት አለ፣ መንግስት እንዲህ እያደረገ አይደለም ስትሉ ያነሳችሁት ሀሳብ አለ። እሱንም እንዲሁ እናነሳለን። ይህም ፕሮግራም እየሄደ ጥያቄዎቻችሁን ልትሰነዝሩ ትችላላችሁ። እንግዶቻችንን በሌላም ቀጥሮ ስለምናገኛቸው አብራችሁ እንድትቆዩ በክብር ጋብዘናል። ያልፋል አሻገር ነኝ። ጤና ይስጥልን፣ እንኳን ደህና መጣችሁ። በጣም እናመሰግናለን አክብራችሁን ስለመጣችሁ። ዛሬ አንድ ትልቅ ሀገራዊ ሀሳብ ነው ይዘን የመጣ ነው። ገቢ ሲባል የገቢ ግብር ሲባል ለአንዲት ሀገር ህልውና መሰረት ከሚባሉት ነገሮች ውስጥ አንደኛው ጫፍ ነው አንደኛው ነው እና እንደው ከእሱ ጋር ተያይዞ ያሉትን ሀሳቦች እናነሳለን። ከገቢዎች ቢሮ ነው እና የመጣችሁት እንደው መንደርደሪያ ሀሳባችን ቢሆን የማስበው የአዲስ አበባ የገቢ ግብር አሰባሰብ ጉዳይ እንዴት ነው? አዲስ አበባ ግብር ይከፍላል ወይ? አዲስ አበባ ውስጥ ያለ ነጋዴ ግብሩን በስነ ስርዓት ይከፍላል ወይ? ግብር ይከፍላል ወይም ብቻ ሳይሆን እንደው በስነ ስርዓት ህጉን፣ ስርዓቱን፣ አሰራሩን ጠብቆ ይከፍላል ወይ የሚለው እንደ መንደርደሪያ እናንሳ። መልካም፣ እናመሰግናለን። ለአንድ ሀገር እንግዲህ መሰረታዊ ከሚባሉት ጉዳዮች አንዱ ግብርና ታክስ ነው። ይሄ ለአንድ ሀገር እድገት የጀርባ አጥንት፣ ለኢኮኖሚ ጀርባ አጥንት የሚባሉ አንዱ እሱ ነው። በተለይ ደግሞ እንደኛ ሀገር የተለየ የናቹራል ሪሶርስ ወይም ደግሞ የተፈጥሮ ሀብት ለሌላቸው ሀገራት፣ ጋዝ ምናምን ለሌላቸው ግብር ለኢኮኖሚ የሚያበረክተው አስተዋጽኦ ከፍተኛ ነው። ከዚህ አኳያ የአዲስ አበባ ገቢዎች ቢሮ በርካታ የሪፎርም ስራዎች አከናውኗል። እስካሁን በአደረጃጀት፣ በአሰራር፣ በህግ ማዕቀፍም ጭምር ረዘም ያለ ጊዜያት የሪፎርም ስራዎች ሲከናወኑ መጥተዋል። ከዚህ አንጻር ቢሮችን በዋናነት ግብርና ታክስን በአግባቡ ለመሰብሰብ በጣም ሴንትራል ቲም ወይም ደግሞ የትኩረት መስኮች ብሎ የለያቸው አንድ አምስት ፖይንቶች አሉ። ከዚህ ውስጥ አንዱ የሰው ኃይል የማስፈጸም አቅምን መገንባት ነው። ይሄ ተቋማዊ የማስፈጸም አቅም በዋናነት ተቋሙ እንደ ተቋም የተሻሉ ባለሙያዎችን፣ አዳዲስ አሰራሮችን ተቀብሎ መፈጸም የሚችሉ እንዲሁም ዓለም አቀፋዊ ተሞክሮዎችም ጋር ሊሄዱ የሚችሉ የሰው ኃይልና ተቋም ለመገንባት በርካታ ጥረት ሲያደርግ ቆይተዋል። በሌላ መንገድ ይሄ ግብርና ታክስ በአግባቡ እንዲሰበሰብ ለተገልጋዩ ማህበረሰብ ወይም ደግሞ ለግብር ከፋዩ የላቀ አገልግሎት ለመስጠትም አንዱ ትኩረት መስክ ብሎ ነው የያዘው። የላቀ አገልግሎት ከስተመር ሰርቪስ የተሻለ ከሆነ ግብር ከፋዮቻችን በምንሰጣቸው አገልግሎቶች እየተሻለ እየሆነ በመጣ ቁጥር የምንሰበስበው ግብርም በዛው ልክ መሻሻል ይመጣል ብሎ ያስባል። ከዚህም ጋር ተያይዞ በተቻለ አቅም ተገልጋዮች
አገልግሎት የሚያገኙባቸው ግዚያት ወይም ደግሞ የዜጎች የተገልጋዮች ቻርተር ተዘጋጅቶ ተግባራዊ ሆኗል። ይሄ ማለት ምን ማለት ነው? አንዲት አገልግሎት በቢሮአችን መጥቶ የሚያገኙበት ጊዜ ተወስኗል። ይሄ ከወረዳ እስከ ዋና ቢሮ ድረስ አገልግሎት የሚሰጥባቸው የአገልግሎት አይነቶች የሚሰጥበት ጊዜ በዝርዝር ተቀምጦ ተገልጋዩም እንዲያውቅ ተደርጓል። በቡክሌትም ተዘጋጅቶ ተሰጥቷቸዋል ማለት ነው። ይሄ ምን ማለት ነው? በሚሰጡ አገልግሎት ላይ ኮምፕሌን ካለው በዛ ልክ ሪኩዌስት እንዲያደርገው እንዲጠይቀው መብቱን ኤክሰርሳይዝ እንዲያደርገው ግዴታውንም እንዲወጣ ከማድረግ አኳያ በዚህም ሌላኛው ትኩረት መስክ አድርጎ እየሰራ ይገኛል። ሶስተኛው ተቋማዊ ቅንጅትን ማጠናከር። እንግዲህ ገቢ አሰባሰብ ይጠናከር ካል የሁሉ ባለድርሻ አካላት ተሳትፎ ያስፈልጋል። ኢንክሉዲንግ ሚዲያ ተቋማት ልክ የእናንተ አይነት አሁን ዛሬ እንደምናደርገው አይነት የተቋማት ቅንጅት ገቢዎች ቢሮ በራሱ ብቻ የገቢ አሰባሰቡን ኦፕቲማላይዝ ወይም ደግሞ የሚፈልገውን ያክል ማስገድ አይችልም። ስለዚህ የተቋማት ቅንጅት በመንግስት ውስጥ ባለድርሻ ያሉ ባለድርሻ አካላት ነን ገቨርንመንታል ኦርጋናይዜሽን ሌሎች ሴክተሮችም ኢንቮልቭ የሚያደርግ ተቋማዊ ቅንጅት ያስፈልጋል ብሎ አንድ ዋና ሴንትራል ቲም ወይም ደግሞ ትኩረት መስክ ብሎ ይዟል ማለት ነው። በዚህ ደረጃ በተለይ በ2013 እንደ አዲስ አበባ ገቢዎች ቢሮ በርካታ ስራዎችን ተፈጽመዋል። በተለይ ከሴክተር ተቋማት ከፖሊስ ከፍትህ አካላት ከነዚህ ጋር በጣም ተቀናጅተን በቅርበት ነገሮችን እየተነጋገሩ የመፍታት ችግሮችን ሞር የገቢ አሰባሰቡ የተሳለጠ እንዲሆን ከማድረግ አኳያ ብዙ ርቀት የተከደበት ሁኔታዎች ነበሩ ማለት ነው። ሌላው እንግዲህ አራተኛው የህግ ተገዥነት ነው። የታክስ ህግ ተገዥነት ሴንትራሊ ኮምፕላያንስ ከሌለ ምንፈልገውን ታክስ እንሰበስባለን ብለን አናስብም። ኮምፕላያንስ ስንል እንግዲህ በተቀረጹ የታክስ ህጎች ግብር ከፋዩ መክፈል ያለበትን ግብር በአግባቡ እየከፈለ ነው አይደለም የሚል የማየት የመከታተል ኢንፎርስ የማድረግ ስራዎች ማለት ነው። ከዚህ ጋርም ተያይዞ በርካታ እርምጃዎችም የተወሰዱበት ሁኔታዎች ነው ያሉት። በዋናነት የዚህ ታክስ ህግ ተገዥነት ጋር ተያይዞ እንደ አዲስ አበባ ገቢዎች ቢሮ ቤዙን ለትምህርት ነው የለቀቀው። ማለት ብዙ ጊዜ ወደ ኢንፎርስመንት ወደ ማሰር ወደ መቅጣት ከመሄዳችን በፊት የኮምፕላይንስ ስትራቴጂ ዓለም ላይ የሚያሳየው ታክስ ፔየሩን ማስተማር ማበረታታት ኢንቮልቭ ማድረግ እነዚህ ነገሮች ላይ ፎከስ ያደርጋል። ስለዚህ በዋናነት ፎከስ ያደረግነው አንደኛ የቤት ለቤት ትምህርትም ይሰጣል፣ የቤት ለቤት ድጋፍ ይሰጣል፣ የገጽ ለገጽ ትምህርት ይሰጣል፣ የመድረክ ውይይቶችም ይካሄዳሉ። ስለዚህ ቤዙ ከታች ያለው ሰፊውን የግብር ከፋይ ብዛት የሚይዘው በማስተማር የኮምፕላያንስ ስታተሳቸውን ለመቀየር ጥረት እየተደረገ ነው። ግን እዚህ ጋር እንደው ይቅርታ አላቋርጦ ስናቶ እንደማገኝ አንዱ አሁን ወደ መሀል ላይ የምናነሳለን ብዬ አሰብኩትን እዚሁ ላይ ስለነኩት እግረ መንገዳችን እናንሳው። ከተማዋ ላይ ከሚነሱባችሁ እንደ ቢሮ ከሚነሱባችሁ ቅሬታዎች መካከል አብዛኞቹ ነጋዴዎች ቀጥታ እርምጃ እንደሚወሰድባቸው የማስጠንቀቂያም ይሁን ሌሎች አይነት ነገሮች በአንዲት ማህተም ውሳኔ የሚወሰንበት ደረጃ ላይ እንደሚደርሱ በጣም በርካታ ቅሬታዎች ይመጣሉ። እንደው ከእሱ ሀሳብ ጋር አይጋጭም ይሄ ነገር? ኦኬ፣ በዝርዝር እናያለን። ጥያቄው መነሳቱ አግባብነት ሊኖረው ይችላል። በዋናነት ቢሮ እንደ ስትራቴጂ ይዞ የሚሰራውን ነው አሁን ዲስክራይብ እያደረኩ ያለሁት ወይም ደግሞ እየገለጽኩ ያለሁት። ይሄ ተሞክሮ እኛ ሀገር ብቻ ላይ ያለ አይደለም። የስ ታስተምረዋለህ፣ ትደግፈዋለህ፣ ጫፍ ከወጣ ደግሞ ኢንተርቬንሽን ታደርገዋለህ። ኢንተርቬንሽን ያ ኢንተርቬንሽን የኦዲት ኢንተርቬንሽን ሊሆን ይችላል፣ የፕሪስክሪፕሽን ወይም ደግሞ የመክሰስ ሊሆን ይችላል። ነገር ግን ቤዙን ስትራቴጂው ፒራሚዱ ራሱ እንደዚህ ነው የሚሄደው። ከስር እያስተማርክ ቀለል ያለ ኢንተርቬንሽን እየወሰድክ ወደ ጫፍ የሚሄዱትን ደግሞ ሬድ እንትን የሚባሉትን ደግሞ እየቀጣት ያዳል። ስለዚህ እንደ ቢሮ ፕሮሲጀራሊ የሪስክ አሰስመንት ስትራቴጂ ተከትሎ ነው የሚሄደው። እያንዳንዱ ግብር ከፋይ ፕሮፋይል ይዘጋጅለታል። ፕሮፋይል እየተዘጋጀበት በዛ ፕሮፋይል ሪስክ ትንተና መሰረት ትምህርት የሚያስፈልገውን እያስተማር፣ ሌላ ኢንተርቬንሽን ኦዲት ኢንቨስቲጌሽን የሚያስፈልጉትን በዛ መልክ፣ ወደ ክስ የሚሄዱት በፖሊስ በኩል የሚታዩትን ደግሞ በዛ ነው የሚሄደው እንጂ አዝ ሲምፕል ስፖርት
በሲምፕል ማተም እንዳልከው ቀጥታ ግብር ከፋው ላይ የሚያርፍ ነገር የለም። ስለዚህ ምንድነው ኖቲፊኬሽን ሰጣል መጀመር ኤኒ ሲግናል ከመጣ ኖቲፊኬሽን ሪትን ኖቲፊኬሽን ሊሆን ይችላል በአካል ሄዴ እንደዚህ አይነት ፕሮብለም አለ ብለ በመንገር ሊሆን ይችላል ከገለጽክለት በኋላ ከዛ ፕሮብለም ወይ ደው ችግር ከተመለሰ እስ ጉድ ካልተመለሰ ደግሞ ኔክስት ንቀጥለው እርምጃ ላይ የሚሄድበት ሁኔታዎች ነው የሚኖሩት ማለት ነው። ስለዚህ በዋናነት ይሄ ትኩረት መስክ የገቢ አሰባሰቡን ከማሻሻል አኳያ ጉልህ ሚና ይኖረዋል ተብሎ ይታሰባል ማለት ነው። ስለዚህ የህግ ተገዥነት ስራም አንዱ ትኩረት መስክ አድርገን ይዘናል ማለት ነው። የትኩረት መስክ መጨረሻ ላይ እንግዲህ የከተማ አስተዳደሩ የገቢዎች ቢሮም የተቋቋመበት ዓላማ የገቢ አሰባሰቡን ማሳደግ ነው። የሬቨኑን ኢንሃንስ ማድረግ ስራም የመጨረሻው ግባችን እሱ ነው። ብዙ ስራዎች አሁን ከዘረዘርኳችሁ ከላይ ከዘረዘርኩት ስራዎች ቀጥሎ ይመጣው የገቢ አሰባሰቡ ምን ደረጃ ላይ አለ የሚለውን የገቢ አሰባሰቡን ማሳደግ ነው። ከዚህ አኳያ ባለፉት አንድ አመታት በተለይ 2013 የቅዳችን ኒርሊ ወደ 100% አፈጻጸም ተመስግቧል። ኦቨርኦል እነዚህን ስናየው አዲስ አበባ ውስጥ ያሉ ግብር ከፋዮች ግብር እየከፈሉ ነው ወይስ የሚገባቸውን እየከፈሉ ነው የሚለውን ጥያቄ ለመመለስ ያክል ግብር እየተሰበሰበ ነው። ትክክል ነው፣ እየተሰበሰበ ነው። በትክክል ግብራቸው የሚከፍሉ ግብር ከፋዮች አሉ። ዘ ሆነስት ታክስ ፔየር ምንላቸው ሪስፔክትድ ታክስ ፔየር በጣም እናከብራቸው ለክብራቸውም ለሀገራቸውም ክብር የሚቆረቆሩ ግብር ከፋዮች አሉ። ለክብራቸውም ለሀገራቸውም ክብር የሚቆረቆሩ ግብር ከፋዮች አሉ። ስለዚህ ዘማስ በዚህ ደረጃ የሚፈረጁት ግብር ከፋዮች ከዛ አልፎ ደግሞ ቀደም እንዳልኳችሁ ኢንተርቬንሽን የሚያስፈልጉ ኢን ኤንድ አውት ኮምፕላያንስ እንል አድሚኒስትሬቲቭ ኮምፕላያንስ እና ቴክኒካል ኮምፕላያንስ የሚባላል። አድሚኒስትሬቲቭ ማለት የተቀመጠውን ህግ ያሟላል። ለምሳሌ መመዝገብ ካለበት መመዝገብ፣ ማሳወቅ ካለበት ማሳወቅ፣ መክፈል ካለበት መክፈል። እነዚህን አብዛኛው ግብር ከፋዮች ያሟላሉ። የሚጎላቸው ምንድነው? ቴክኒካል ኮምፕላያንስ የሚባለው ምን ማለት ነው? አንድ ግብር ከፋይ ባገኘው ገቢ ልክ መክፈል ያለበትን ግብርና ታክስ እየከፈለ ነው? ቴክኒካሊ ቴስት ሲደረግን ጉድለቶች አሉ ቴክኒካሊ። ስለዚህ ትልቅ ጉድለት ያለው ይሄ አድሚኒስትሬቲቭ ኮምፕላያንስ ተቀመጠውን ማሟላት ሳይሆን ቴክኒካሊ ታክስ ኢቪድ ማድረግ ፍራውድ ማድረግ አክቲቪቲዎች አሉ። እነዚህ ደግሞ ዘማስ ወይም ደግሞ አብዛኛው ግብር ከፋይ ይወክል ማለት ነው። ለምሳሌ አሁን የታችኛው ግብር ከፋይ የደረጃ አምሮ ግብር ከፋይ ሞር ኦር ለስ ትክክለኛ ግብር ከፍላሉ። የአሰስመንት ሜካኒዝማቸው ስታንዳርድ አሰስመንት ስለሆነ ማለት ነው። ከዛ ባለፈ ጫፍ የወጡ የማጭበርበር የግብር የመሰወር ተግባር ውስጥ ደግሞ የሚሳተፉም አሉ። ስለዚህ ሁሉን ግብር ከፋይ በተመሳሳይ ቦታ ላይ እናስቀምጥም። that means ሁሉም ግብር ከፋይ አንድ ባስኬት ውስጥ አይደለም ያለው። They are in different baskets. ስለዚህ የትሪትመንት ስትራቴጂውን በዚህ ልክ በተለያየ የማስፈጸም ስልት የሚፈጸም ይሆናል ማለት ነው። ሶ ግብር ከፋዮቻችን ግብር በትክክል የሚከፍሉ አሉ፣ ወጣ ገባ የሚሉ አሉ፣ ሲሪየስ ኢንፎርስመንት የሚያስፈልጋቸውም አሉ ማለት ነው። ስለዚህ እንዳጠቃላይ በአዲስ አበባ ላይ የአዲስ አበባ ከተማ የከተማው ልማት ለማሳለጥ የሚያስችል ገቢ ከመሰብሰብ አኳያ አስተዋጽኦ ያላቸው ግብር ከፋዮች በዚህ ደረጃ የበኩላቸው አስተዋጽኦ እያደረጉ ያሉ መሆኑን ለመግለጽ ነው። እሺ፣ በጣም አመሰግናለሁ አቶ እንደማገኝ። አቶ ተሾመ፣ የዚህ የታክስ ኢንተለጀንቱን ጉዳይ እናንሳ። እርሶም በዋናነት የዚህ ዲፓርትመንት ላይ ዳይሬክቶሬት ዳይሬክተር ስለሆኑ እንግዲህ ቀደም ሲል የተቀሷቸው ነገሮች አሉ፣ የተነሱት ሃይራርኪዎች፣ ይሄ አሰራሮች አሉ። ከእሱ ጋር ተያይዞ ደግሞ የሚነሱ ጥያቄዎች አሉ፣ የሚነሱ ሀሳቦች አሉ። በበርካታ የአዲስ አበባ ግብር ከፋዮች ዘንድ የሚነሱ ሀሳቦች አሉ። እንግዲህ ቀደም ሲል ያነሳ ነው የዚህ የቀድሞ የግንዛቤ መስጠት ማስተማር የሚባለው ነገር እንዳለ ሆኖ ከዛ ወደ እርምጃ ይሄ ፒራሚዱን ወደ ላይ ማሳደግ የሚባል ሀሳብ ተነስቷል። እንደው ግን አዲስ አበባ ውስጥ በታማኝነት ግብር ይከፍላል ብላችሁ የምታስቡት ምን ያህል ፐርሰንቱ ነው? ጥሩ፣ እንደተባለው የግብር ከፋዩ የህግ ተገዥነት መጠን ቅድም ሲገለጽ እንደነበረው አብዛኛው የሚሆነው ግብር ከፋይ አሁን ባለው ሁኔታ ስፔሲፊክ የተጨማሪ እሴት ታክስን
አፈጻጸም ስናይ ቅድም ሲገለጽ እንደነበረው አድሚኒስትሬቲቭ ሆኖ ወቅቱን ጠብቆ ማሳወቅ አንጻር ከ90% እንዲደርስ በቅርተ ይዞ 85% ያህሉ የሚፈልግበትን ታክስ በወቅቱ አሳውቆ የሚከፍል ነው የተጨማሪ ሴት ታክሱ። ይሄ የተጨማሪ ታክስ ተመዝጋቢ ግብር ከፋይ ግን ቅድም እንደተባለው ያሳወቀው በትክክል ነው ወይ? ህጉ መሰረት አድርጎ ነው ወይ ሽያጩን የሚያከናውነው? ግብይቱን ደረሰኝን መሰረት አድርጎ ነው ወይ? ምንከተለው እኛ ሀገር ውስጥ ቅድም ሲገለጽ እንደነበረው ሰልፍ ኮምፕላያንስ ነው ግብር ከፋዩ በራሱ አሰስ አድርጎ ዲክሌር አድርጎ የሚከፍለው ግብር ነው። ከዚህ አንጻር ያለበት ኃላፊነት ከፍተኛ ነው። ይሄ ህግ የሰጠውን ኃላፊነት መሰረት አድርጎ ግብሩን በራሱ አስልቶ ሲያሳውቅ ሊከተላቸው የሚገቡ ህግጋቶች ላይ ተቀመጡ ግዴታዎች አሉበት። አንዱና ዋናው ለዚህ ታክስ ስርዓት መሰረት ነው የሚባለው የመሰረት የማዕዘን ድንጋይ ነው የሚባለው የደረሰኝ መሰረት አድርጎ ግብይት የመፈጸም ነው። ከዚህ አንጻር ሲታይ እንደሚታወቀው በጣም በጉልህ የሚታዩ ችግሮች አሉ። አንደኛው ያለ ደረሰኝ ግብይት የመፈጸም ነው። ሁለተኛው ሀስተኛ ደረሰኝ መሰረት አድርጎ የሚፈጸሙ ግብይቶች አሉ። በእነዚህ ምክንያቶች የቅድም ያለውን መሰረት አድርገን በተወሰነ ማስተማር በተወሰነ ድጋፍ ወደ ስርዓት ገብተው ኃላፊነታቸውን ግዴታቸውን እየተወጡ ግብርና ታክሳቸውን የሚከፍሉ የሚያሳውቁ በወቅቱ የሚከፍሉ ግብር ከፋዮቻችን ቁጥር ቀላል አይደለም፣ ከፍተኛ ነው። ከዛ በላይ አለፍ ብሎ ደግሞ በተወሰነ ውስንነት በተለይ በታክስ አስተዳደሩ አንዱ የህግ ተገዥነትን ለማምጣት መሰረታዊ ጉዳይ የታክስ አስተዳደሩ የማስፈጸም አቅም ነው። በበቂ ሁኔታ በሰው ኃይል የተደራጀ መሆን አለበት። ቅድም እንደተባለው ህጉን ስርዓቱን ተከትለው የሚሄዱትን በተገቢ ሁኔታ ደግፎ በተሻለ ህጋዊ ግዴታቸው እንዲወጡ ማድረግ መቻል አለበት። በአንድም በሌላ ምክንያት ግዴታቸውን ለመወጣት የሚቸገሩትን ደግሞ በተወሰነ ድጋፍ ወደ ስርዓቱ እንዲመለሱ ማድረግ አለበት። ሌላኛውን ጫፍ የወጡትን ደግሞ ህጉን ተከትለው መስራት የሚቸገሩትን ደግሞ ቅድም በተባለው አግባብ ተገቢው እርምጃ እየተወሰደ በተለይ ህጋዊ ሆኖ ለሚሰራው አካል ከለላ ፕሮቴክሽን ለመስጠት የሚያስችል ስራዎች መከናወን መቻል አለበት። ይሄ እስካሁን በነበረው ሁኔታ የተወሰኑ ጉለቶች የነበሩት ነው። በተለይ ተቋማችን የማስፈጸም አቅሙ በተገቢ ሁኔታ ባለመሆኑ ምክንያት በርካታ ግብር ከፋዮች እንደምታውቁት የሚፈልግባቸውን ግብርና ታክስ በወቅቱ አሳውቀው መክፈል የተቸገሩበት ሁኔታ ነበር። አንዳንዶቹ ተወስኖ የተሰጣቸውን ግብርና ታክስ ባለመክፈላቸው በልዩ ሁኔታ በከተማ አስተዳደራችን በተወሰኑ ውሳኔዎች ኤግዚት የተደረገበት ሁኔታ አለ። የካቢኔ ውሳኔ ውዝፍ የግብር ዕዳ ማቃለያ ስትራቴጂዎችን ተከትሏል። የውዝፍ ዕዳ ስረዛዎችን አከናውኗል። በተለይ ከነበሩት ከኮቪድ ጋር ተያይዞ የነበሩ ለዚህ ውዝፍ ዕዳ መፈጠር ምክንያት የነበሩ ጉዳዮች አንደኛው ቅድም ሲገለጽ እንደነበረው የግብር ከፋዩ ህጉን መሰረት አድርጎ ኮምፕላይ ያለማድረግ፣ ህጉ መሰረት አድርጎ ኃላፊነቱን ግዴታውን ያለመወጣት ጉለቶች ነበሩበት። ከዛ ባልተናነሰ ደግሞ እነዚህን ግብር ከፋዮች ተከታትሎ ወደ ስርዓት ማስገባት ላይ የገቢ ሰብሳቢ መስሪያ ቤቱ የሚያማስፈጸም አቅም ጉለቶች ነበሩበት። ስለዚህ በእነዚህ ሁለት መሰረታዊ ምክንያቶች በግብር ከፋዩም በኩል በሚታዩ በአስፈጻሚ ተቋማቱም በኩል በገቢዎች ቢሮ በኩልም በሚታዩ መሰረታዊ ጉለቶች ምክንያት የነበሩ ውስንነቶች ድምር ውጤቱ ቅድም እንደተባለው ግብር ከፋዩም በቂ ማበረታታት ተደርጎለት አሁን እየተጀመረ እንዳለው የተሻለ የህግ ተገዥነት ያላቸውን በመሸለም የተሻለ የህግ ተገዥነት ያላቸውን የተለየ እውቅና በመስጠት እንዲበረታቱ የማድረግ፣ ሌላው ደግሞ ይሄን ማድረግ የሚቸገረውን የንግዱ ማህበረሰብ ደግሞ ታክስፔየሩን ደግሞ በተለየ ሁኔታ እርምጃ እንዲወስዱ ለማድረግ አስፈላጊውን ነገር ማድረግ ያስፈልጋል። ከዚህ አንጻር ቅድም እንዳልኩት የተወሰኑ ውስንነቶች ነበሩ። የግብር ከፋዮቻችን በተለይ ባለፉት ዓመታት ቅድም ባልነው በግብር ከፋይ ህግ ተገዥነት ሁኔታ በታክስ ሰብሳቢ መስሪያ ቤት የማስፈጸም አቅም ውስንነት ምክንያት በርካታ ዕዳዎች ግብር ከፋዩም ላልተፈለገ ዕዳ እንዲዳረግ ምክንያት ሆኑ፣ ገቢውም በወቅቱ ሰብስቦ ለመንግስት ለሚፈልገው ልማት እንዳይውል ምክንያት የሆኑ ጉዳዮች ነበሩ። ስለዚህ እነዛን ለመመለስ የሚያስችል ውሳኔዎች ተወስኗል። የዕዳ ማቃለያዎች የዕዳ ምረቶች ተደርጓል። በዛ መንገድ አሁን ያለውን በሙሉ አቅሙ ገቢ ሰብሳቢ መስሪያ ቤቱ ከዚህ በኋላ ያለውን የግብር አሰባሰብ ህጉን ተከትሎ እንዲሆን ቅድም ሲገለጹ በነበረው ለግብር ከፋዩ የሚደገፈውን በመደገፍ በቂ ከለላ እንዲያገኝ ህጋዊውን ተገቢ ፕሮቴክሽን በመስጠት ወጣ ያለውና ህጉን ተላልፎ የሚሰራውን ደግሞ በዛው ልክ ተጠያቂነትን በማምጣት የታክስ ስርዓቱ ጤናማ ሆኖ የግብር ከፋዩ ተገዥነት ሁኔታ እንዲጨምር ለማድረግ እየተሰሩ ያሉ ስራዎች አሉ። እነዚህ ስራዎች አንዱና ዋናው ትልቁ ቅድም ሲገለጽ እንደነበረው እንደ ድክመትም ሲገለጽ የነበረው ይሄ የገቢ ሰብሳቢ ስራ የተቆየ ታክስ አሰባሰብ ስራ ወይም የገቢዎች ስራ በተቋማቱ ብቻ የሚሰራ አይደለም። በባህሪ
ሌሎች በርካታ ተቋማት በዚህ ስራ ውስጥ በቀጥተኛ ተሳትፎ እንዲኖራቸው ይፈልጋል። በህግም ኃላፊነት የተሰጣቸው ናቸው። ከመተባበር ግዴታ ባለፈ የታክስ ራቱን በተለየ ሁኔታ እንዲደግፉ በራሳቸውም የማቋቋሚያዎች በዚህ በግብርና በታክስ ህጎችም ኃላፊነት የተሰጣቸው ተቋማት አሉ። ከነዚህ ተቋማት ጋር በቅንጅት ሰርቶ የምንፈልገውን የህግ ተገዥነት ሁኔታ ለማምጣት ግብር ከፋዩ ህጉን ተከትሎ በተገቢ ሁኔታ በወቅቱ አሳውቆ በትክክለኛው ከፍሎ ኃላፊነቱን እንዲወጣ ከማድረግ አንጻር መሰረታዊ ጉለት የነበረው አንዱ ቅንጅታዊ አሰራራችን ላይ ንግድ ከንግድ ቢሮ ጋር ወደ ንግድ ስርዓቱ የገቡትን ለታክስ ስርዓቱ መሰረቱ ቤዙ የንግድ ስርዓቱ። ስለዚህ የንግድ ስርዓቱ ላይ ጠንካራ የሆነ ስራ መሰራት መቻል አለበት። የንግድ ስርዓቱ ጤናማ ከሆነ የንግድ ስርዓቱ ውስጥ ያለው የንግዱ ማህበረሰብ በወቅቱ በግብር ከፋይነት የሚመዘገብ ከሆነ በወቅቱ ወደ ንግድ ስርዓቱ ውስጥ የሚገባ ከሆነ ያንን ተከታትሎ ወደ ህግ ተገዥነቱ ለማሳደግ ወይ ወደ ታክስ ስርዓቱ ለማምጣት እድል ይሰጣል። ስለዚህ ከንግድ ቢሮ ጋር ያለው ጠንካራ ቅንጅት ተፈጥሮ ወደ ንግድ ስርዓቱ የሚገቡ ግብር ከፋዮች በበቂ እውቀት ድጋፍ ተደርጎላቸው ኃላፊነታቸውን በአግባቡ እንዲወጡ ሊያስችል በሚያስችል ሁኔታ በጋራና በቅንጅት መስራት ይጠይቃል። አለፍ ሲል ቅድም እንዳልነው ግንዛቤ ከመፍጠር አንጻር ግብር ከፋዮችን ከመደገፍ አንጻር የተለያዩ ተቋማቶች ባላቸው አደረጃጀት ከግብር ከፋዩ ጋር ይገናኛሉ። ስለዚህ በዛ መንገድም ግብር ከፋዮቹ ኃላፊነታቸውን ሊወጡ በሚያስችል ደረጃ ድጋፍ ማድረግ ይጠይቃል። ታክስን ትልቅ ኢሹ አድርጎ አጀንዳ አድርጎ በዛ አጀንዳ ላይ ሁሉም ኃላፊነቱን እንዲወጣ ማድረግ ይፈልጋል። ሌላው ቅድም እንዳልነው ህግ የሚተላለፉ አሉ። በባህሪው እነዚህ አይነት ግብር ከፋዮች ይኖራሉ። ቅድም በተገለጸው አግባብ እነዛ ላይ አስተማሪ የሆነ እርምጃ መውሰድ ያስፈልጋል። ያ የተወሰደ እርምጃ ደግሞ ፐብሊሳይዝ መደረግ አለበት፣ ህብረተሰቡ ማወቅ መቻል አለበት። ዋናው ዓላማው አስተማሪ መሆን ነው። ከመሰል ተግባራቶች ሌሎች ራሳቸውን እንዲጠብቁ ህግ አክብረው እንዲሰሩ ሊያደርግ የሚያስችል የሌሎች አካላት የሚሰሩ ከአቃቢ ከፖሊስ ጋር የሚሰሩ ስራዎች እንደዚሁ በደንብ ውጤታማ በሆነ መንገድ ቅንጅት ተፈጥሮ በየጊዜው እየተገመገመ ቅድም እንዳልኩት ደግሞ አፈጻጸሙ ለህዝብ ይፋ የሆነ ስርዓት ውስጥ የታክስፔየሩ እየገባ አብዛኛው ግብር ከፋይ ህጉን መሰረት አድርጎ በወቅቱ ግብሩ እንዲያሳውቅ ትክክለኛውን ግብር አሳውቆ እንዲከፍል የማድረግ ስራ ከተቋሙ ውጭ የሌሎችም አካላት ድርሻ በመሆኑ ይህን መሰል ስራዎች በጋራ ለመስራት የተጀመሩ ጥረቶች አሉ። እንግዲህ እዚህ ውስጥ የተቃቀሳቸው ነገሮች ውስጥ በጥልቀት ገብተንም የምናያቸው ሀሳቦች ይኖራሉ። መለስ ይያልን ምን ጨዋውታለን እነሱን። እንግዲህ እናንተ ከውስጥ እንደ ተቋም እንደ ቢሮ ያለውን አሰራር ነው ያነሳችሁልን። አቶ ኢድሮስ ወደ እርሶ መጣለሁኝ። እንደ አንድ የግብር ከፋይ፣ እንደ አንድ የስራ ፈጣሪ፣ እንደ አንድ የቢዝነስ አንቀሳቃሽ ደግሞ ያለውን ነገር እናንሳ እስቲ። እንዴት ይታያል ከተማው ላይ ያለው የገቢ አሰባሰብ ሁኔታ? ቢሮ ውስጥ እስካለው መስተንግዶ ድረስ እንገባለንና እሱ ነገር እንዴት ይታያል በእርሶ ምልከታ? አመሰግናለሁ። በመጀመሪያ ያው በአዲስ አበባ ገበዮች ቢሮ ይመለከተናል ጉዳዩ። ብዙ ጊዜ ስለ ታክሲ ሹዎች ታነሳላችሁ እና ውይይቱ ላይ እኛንም ቢያካፍልና እኛም የራሳችን ነገር ብንወጣ ብለው ሀሳብ አምጥተው ደውለው ጠይቀው ለመምጣት ፈቃደኛ በመሆናቸው በጣም ያስመሰግናል። ምክንያቱም እኛ ብዙ ጊዜ በሚዲያ ላይ ወጥተን የምንናገረው የታክስ ስርዓቱ የተሻለ ሆኖ ፌር ፕሌይ ግራውንድ ሆኖ ሁሉም ሰው አገሪቱ የምትጠብቀውንም ታክስ በአግባቡ ከፍሎ፣ በሌላ በኩል ደግሞ ኢፍትሐዊ የሆነ ነገሮች ሳይጫኑበት ሁሉም በአንድ አይነት ስርዓት ውስጥ ተካቶ ቢሄድ የተሻለ ነገር እንዲያመጣ በማድረግ ነው ሙከራ ስናደርግ የነበረው ከዚህ ቀደም። ስለዚህ እንደ ተቋም የአዲስ አበባ ገቢዎች ቢሮ አመራሮች ጠርተው ይህንን ነገር ለማድረግ በመሞከራቸው የሚያስመሰግን። እኔ አብዛኛው የፌዴራል ግብር ከፋይ ነኝ። ስለዚህ በአዲስ አበባ ላይ ያሉትን እንቅስቃሴዎች አሁን እንዳንተው ቁጭ ብዬ ነው የምሰማው። በፌዴራል ላይ እና በአዲስ አበባ ላይ ያሉ ልዩነቶች እንዳሉን ማየው እንዳያካሄድ፣ ስለዚህ በእነሱ ላይ ገብቼ ይሄኛውን ነው ይሄ ነው ብሎ ለማለት በጥቅሉ ላያስችለኝ ይችላል። አብዛኛውን በሚቀጥለው እድል ተገኝቶ የፌዴራል ግብር ከፋዮችን የፖሊሲ ሜከርስ ወይ አውጪዎቹን ብንሞግታቸው በተሻለ ሁኔታ ይሆናል። ግን ለምንድን ነው በሬ ኢሹ ስናስቀምጥ ብዙ የግብር ከፋዮች
መተው 70-80% ወይም በፐርሰንት ባናስቀምጠው አብዛኛው ግብር ከፋዮች ወደ ትክክለኛው ግብር መተው አሳውቀው መክፈል መጀመራቸው በጣም ትልቅ የሚያበረታታና የሚያስመሰግን ነው ነጋዴውን። በዚህን ያህል ግን ነጋዴው እየተመሰገነው ነው ወይ? አይደለም። ብዙ ጊዜ ሁሉ ጊዜ የሚታየው ነጋዴ በነጋዴ አይን እንደሚያጭበረብር ታክስ እንደሚሰውር ኢንካሬጅ የሚያደርግ ነገር አይደለም የሚታየው ነገር። የሌባና ፖሊስ አይነት ሁኔታዎች ናቸው የሚታዩት። የተሰጣቸውም ስልጣን በተዋረድ ኢምፕሊመንት ሲደረግ እኔ በፌደራል ደረጃ ለባለው ነገር ላይ በተደጋጋሚ የማያቸው ነገሮች ይኖራሉ። ምንም በአዲስ አበባ ገቢዎችንም ብዙ የማይመለከትም ቢሆን አሁን ካለው ሁኔታ የስልጣን ገደብና ወሰንነት ቢኖርም አሁን ቀደም እንደተጠቀሰው የሚያበረታቱት ነገሮች የሉም ብዬ ነው የምለው። ሳይ በፌደራል ደረጃ እንደውም ተበረታተን ምን ከፍልበት መንገድ በጣም በራሳችን ባንድ ተነሳሽነት ሀገራችንን ስለምንወድ መከፈል ሰለም ካለብን መከፈል ስላለበት እንደቀድም እንደተጠቀሰው ወንድሜ ዝቅ ብሎ ላለመሄድ የራስን ዲግኒቲ ክብርን አሳልፎ ላለመስጠት በህግ በእንደዚህ አይነት ነገሮች ቢጠብ ተጠያቂነት ቢመጣ ራስንም ቤተሰብንም ሀገርንም ያዋርድ ነገር ላለመስራት ካለው ንጉጉት ወይ ካለው ነገር አቋያ ነው እንጂ ብዙ ኢንካሬጅ የሚደረጉ ነገሮች አናይ። በፌደራል ደረጃ ባለኝ ተሞክሮ ሌላው ለምንድነው ከ70% ወደ 100 ወደ 90 ቶሎ ማያላሳደግ ነው ብለን ብንል በመጀመሪያ እኔ የሚኒስትር መስሪያ ቤቱን ወይም ገቢዎች አሰባሰብን ታሪክ ስናየው የዛሬ 10 አመት አካባቢ 12 አመት በፊት ነው አካባቢ ነው ወደ ኢትዮጵያ የመጣሁት። አንዱ ልጅ አንዱ የብህር ልጅ የነበረበት አካሄድ ነበር የነበረው። በፍጹም ምንም ነገር ታክስን ሳይከፍሉ መኖር የተፈቀደላቸው ሰዎች የነበረባት ሀገር ነች ኢትዮጵያ ውስጥ። በሌሎቹ በኩል ደግሞ ታክስን ማወላዳት አይደል መዘናጋት ካለባቸው የሚዘጋባቸው የሚታሸግባቸው የሚነጠቁ የሚሸጡ ተቋማት ተፈርዶባቸው የተቀመጠ ኢን አድቫንስ ተፈርዶባቸው የተቀመጡ ተቋሞች ነበሩ ማለት ይችላሉ። ይሄ በራሳችን ላይ በእኔም ላይ ከደረሰው ታቋያ ነው የነበረው። ይሄ ገበያ ላይ የሚታይ ነው። አንዳንድ ሱቆች ላይ ከዛሬ 3 አመት አሁን ምን ያህል ተሻሽሏል የሚለውን ወርደን ባናይ ከዛሬ 3 አመት በፊት ፒያሳ ላይ ብትሄድ ወርቅ ቤቶች የባድ ደረሰኝ የሚባል የላቸው ኦፊሻሊ እዛ አጠገብ ደርሶ ኢንተለጀንስም የመጠየቅ መብትም ያለው አይመስለኝም። ራሱ ይጠየቃል። እንግዲህ በዚህ በምግብ ላይ ያለ ነገር አይደለም። ወርቅ ሌክዠሪ ነው ሲሆን በሌላዎች ሀገሮች ላይ ታክስን ፎከስ አድርገ የምትከታተልበት ሴክተር ሌክዠሪ ነው፣ ነሰሲቲ አይደለም። እዛ ላይ የተረፈው ሰው ነው የሚገዛው ወይ ያለው ሰው ነው የሚገዛው። እንደነዚህ አይነት ነገሮች ይሄ ደብል ፍራውድ ነው። ሹሮ በጣሳ ሰፍራ የምትሸጥ ቫት አልሰጭም ብለ መከላከልና ማሰርና ወርቅን አንጀርግጎ ያው ቤቱ ሞልቶ የሚሸጠውን ሰውዬ ቫት ሲያጭበረብር ማየት ያቺ ለሰርቫይቫል ሊሆን ይችላል የምታደርገው ነገር ወይም ደግሞ ኮንሰፕቱም የላትም ይሆናል የታክስ። ይሄ ሰው የዚህ ለመدرس ግን ብዙ ነገሮችን አልፎ ነው የደረሰው። ኦፊሻሊ በአደባባይ በጠራራ ፀሐይ አንተ በትጠይቃቸው እንኳን ይባት ደረሰኝ ካልፈለክ ውጣ የሚባልበት ነበር። ይሄን ኬን ይመጣው አንተ ይሄንን ማንንም ኢትዮጵያዊ ኦፊሻሎቹም እኮ ነው የሚገዙት ለሚሄድ ሳያውቁት ቀርተው ነበር ወይ? ይህ የታክስ ስርዓት ነበር እንግዲህ የነበረው። በዚህ አይነት ሁኔታ ውስጥ ያለፈን የታክስ ስርዓት ሰብረ በሶስት በአራት አመት ውስጥ ወደ ሙሉ ስርዓት ውስጥ አስገባሉ ብለ ስትጠመዝዝ ብዙ ነገሮች ሊያስቸግሩ የሚችሉ ነገሮች አሉ። ከመንግስትም በአንድ ጊዜ ሁሉንም ነገር ማሟላት አለበት ብዬ የሚል ነገር የለኝም። ምክንያቱም የነበረው ራሱ አስፈሪ ተቋም ነው፣ አሳሪ ተቋም ነው። ለማታዊ ተቋም ተደርጎ አይደለም የሚታየው። ምክንያቱም ገቢዎች ሚኒስቴር ወይም ገቢዎች ባለስልጣን አለምንም ስልጣን የራሱ እስር ቤት ሰርቶ
ሲያሰር ነበርኩ ሌባ ብሎ የሚላቸው ነጋዴዎች እጅ ቆርጣለው የሚለው መንግስት አመራሮቹ ኮሌባ ሆነ ተገኝቷል። በዚህ ስርዓቱ ስለውጡ በሶስት እና በአራት አመት ጥሩ ነገር ይሰራል ይመጣል ቢያላስብም ጅምሩ ጥሩ ነው ያለውን ነገር አሁን እየተደረገ ያለው የማስተማር ሂደቱ የመለወጥ ሂደቱ ይሄንን አይነት መስፈርት ተወጥቶለት መንቀሳቀሱ በጣም ጥሩ ነገር ነው ይየነመረ በጣም ጥሩ ጅምር ነው። በተለይ ነው እንዳልየውት ህጅም እንደጎበኘውት ቢሮውን በአዲስ አበባ ገቢዎች ላይ ጥሩ ነገሮች መሻሻል አለ። ይሄ በፌደራል ደረጃ ላይ ግን መምጣት አለበት። አሁንም ከፍተኛ ችግሮች አሉ። ቀደም ሲል የነበረው የታክስ የተጣለበትን ነጋዴ የዛሬ 10 አመት በጥላቻ ብሉ ጠጡ ያድግ ምረጡ ተብሎ ነጋዴው ተሰብስቦ አልመርጥ አልከፍልም አላዋጣም ያለው ላይ የተጣለው በሚሊዮን የሚቆጠር ገንዘብ መቀጫና የአዲስ አበባ እንደውም ገቢዎች ቢሮ ነው መጀመሪያ ይሄንን ታክስን የማበረታታት ፖሊሲውን ተግባራዊ አድርጎ በወደቀ መንግስት የተተመነበት ነጋዴ በግፍም የተመደበበት ስላለ ይሄንን አንስተን በአዲስ ብንጀምር ይቻላል ብሎ ነው የተደረገው። ይሄን ማበረታቻ ይሄን ኢንሲስተር የመጀመሪያ ያመጣው አዲስ አበባ ገቢዎች ነው። አንድ ላይ ቢሆን ኖሮ ጥሩ ነበር። ሴንትራላይዝድ ሆኖ እንደ መንግስት በመንግስት ደረጃ ቢሆን ይተሻለ ነበር። ግን ይመለከተኛል ብሎ ያንንም በማድረጉ በጣም የሚያስመሰግን ገርሞኛል። እንደ ተቋም የመጀመሪያ የጀመሩት እነሱ ናቸው። በኋላ ነው በስንት ጣጣ ነው በስንት ነገር ነው ወደ ፌደራል ይወረደው። ፌደራልም ሲወርድ ትክክለኛ ነገር ይዟል ወረደም ነበር። እስካሁን ችግሩ አለ። 1 ሚሊዮን መከፈል ያለበትን 10 ሚሊዮን መንግስቱን ስላልደገፈ ብቻ ይሄ ታክስን ስላልከፈለ አይደል የተጣለበታል። የ10 ሚሊዮኑ የተከለ ማን ነው የተነሳለት ምንድነው ግብሩ አይደለም የተሻረለት አብዛኛው ከ97 በኋላ ያለውን ከዛ በኋላ ከወለድና ቅጣቱና ተነስቶ የሚከፈልበት ሁኔታዎች ነው ያሉት። አከፋፈል እንግዲህ አከፋፈሉም ሲመደብ ደግሞ ሌላ ችግሮች ነበሩ። ምክንያቱም በኮቪድ ነው ያንንም ኢምፕሊመንት ለማድረግ የማይችልበት ሁኔታዎች ስላሉ እስካሁን እየተንገዳገደ እየቀጠለበት ያለ ነው። በየጊዜው የታክስ ፖሊሲዎች ሪቫይዝ መደረግ አለባቸው መታየት አለበት ሲደክም መታገዝ አለበት። አሁን እንድቅድም እንዳሉት እየታየ የመክፈል ኢንተረስቱ ኖሮት መክፈል የማይችለውን ሰው መቅጣትና ላለመክፈል ሆን ብሎ የሚያጭበረብረውን ሰው ምትቀጣበት አንቀጽ አንድ አይነ መሆን የለበትም መሄድ አለበት። ያ ሰውዬ ንብረቱን እየሸጠ እየከፈለኩ የመንግስትን ያሉ ሰዎች አሉ በጣም የሚያስመሰግን። ስለዚህ እንደነዚህ አይነት ሰዎችን እምትለይበት ፓራሜትር መኖር አለበት። ይሄን ለማድረግ ደግሞ ታክስ ኦፊሶቹ በቂ ስታፍ መኖር አለበት። እኔን ሜጀር 1000 ሰው ሜጀር አርግ ብትለው 1000 ሰው አንድ ሰው ሊመጀር ላያረግ አይችልም። የበቁ የሰለጠኑ የሰው ኃይል መኖር አለበት። እነዚህን ካላደረክ ምንም ያህል ቢሆን ብትሄድ ፍላጎቱ ቢኖርህም ተደራሽነቱን ሊያደርስ እዛ ጋር ሊደርስ ይችላል ብዬ አላስብም። ስለዚህ ተደራሽ ለመሆን አንደኛው ያሉትን ሰልፎች ያሉትን ውጣውረዶች ያሉትን ነገሮች ለመቀነስ በቂ የሰው ኃይል መኖር አለበት። ብዙ ጊዜ በታክስ አከፋፈል እኛም ሌት ሆነን የምንመጣው የሌለው ሰልፍን ያለው መከራ ለጉድ ነው። ይህንን እንትን ለማለት አንዳንድ ሲስተሞች ላይ የሚሰሩት ነገሮች እንዳሉ እያየን ነው ያለ ነው። እና በአንድ ጊዜ ኤክስፔክት አናደርግ በርግጥ መጥቶ በአንድ ጊዜ ይገባል ብለን የምንለው ነገር የለንም። ወደ አንድ ሳይክል ይመጣል ብለን የምንለው በፌደራል ደረጃ ይሄ አሰራር አሁን እንደ ተሞክሮ ተወስዶ በአዲስ አበባ ላይ እየተሰራ ያለው ነገር ወደ ፌደራል ወርዶ ቢሰራበት መልካም ነው ብዬ ነው የምለው። ልዩነቱ ግን ከምን መጣ? አሁን እንደርሶ ምልከታ አሁን የአዲስ አበባ ገቢዎች በዚህ ያለ ደረጃ አሁን የቀድሞ የነበረው አሰራር በዚህ መልኩ መቀጠል የለበትም ብሎ እንደ ቢሮ መቀየር መቻል ማለት ለአንዲት ከተማ ለዛውም ርዕሰ መዲና ለሆነች ከተማ ያለው ሚና ቀላል የሚባል አይደለም። በፌደራል ደረጃ በባለስልጣን ደረጃ ደግሞ እንደዚህ አይነት ለውጦች ገና በእርምጃ ደረጃ የሚካሄድባቸው ከሆነ ለምንድን ነው እንደዚህ አይነት ለውጥ እንደዚህ አይነት ልዩነት ሊኖር የሚችለው? አንደኛው የአቅም ውስንነት ይመስለኛል። ሳይው የአቅም ውስንነት አለ፣ የፍርሃት አለ፣ የመወሰን ብቃት ኮንፊደንስ ማጣት ነው የሚታየው። 11 ወር በኢንስቶልመንት አግሪመንት ውስጥ ገብቶ የሚከፍል ነጋዴ 11 ወር በሰዓትና በጊዜው ከፍሎ 12ኛ ወር ላይ 15 ቀን ዘግይተሃል ብሎ ከዛሬ 3 ዓመት የነበረበትን በፊት የነበረበትን ግብር ኢምፕሊመንት አድርጋለሁ የሚል ሰው ካስቀመጥክ ህሊናም አቅምም የሌለው ሰው ነው። ምክንያቱም
ነባራዊ ሁኔታን አገናዝቦ ሊወስን የሚችል ኃይል አላስቀመጥክም ዛጋ አለን ወይ ብለን ብንል የመጣንበት ነገር ያልዘራ ነው አይበቅል አሁን በገቢዎች ሚኒስቴር መስሪያ ቤት ውስጥ ያሉ 70 ወይ 80 ከመቶ የቀድሞ ሰራተኞች ናቸው ምንድነው የነበረው ትሬንድ ብትል ቀድሞ የነበረውን ትሬንድ ይዘውት ነው የመጡት ለመለወጥ ኢቴክስ ታይም 20 አመት 25 አመት እዚህ ሀገር ላይ የተዘራው ዘር በቀላሉ ዛሬ ለነገ የሚያልቅ ነገር አይደለም ምናልባት በቃት ያላቸው አመራሮች በአዲስ አበባ ገቢዎች ቢሮ ላይ መጥተው ውሳኔ መወሰን የሚያስችል ጉልበት ያላቸው ሰዎች ለለውጥ የተዘጋጁ ሰዎች ሊያስተካክሉት ሞክረው ይሆናል እኔ ዲቴል ውስጥ እዛው እስከብቻላየው በፌደራል ደረጃ ግን ባለው ነገር ላይ ቀድሞ የነበረው የዛሬ 10 አመት 12 አመት የነበሩ ሰዎች ናቸው አብዛኛዎቹ የነበሩት ሰዎች ያቀሙም ውስንነት አለ ፖሊሲውንም ያለማወቅም ጉዳይ አለ የመጡትን ነገር ከነጋዴው የሚበልጥ ሐሳብ የሚበልጥ ነገር ይዘው የተቀመጡ ሰዎች አይደሉም አብዛኛዎቹ ዛ ላይ ያሉት ሰዎች ከሄደ በመታነጋግርበት ሰዓት ከህግ አቋያም ህጉን በብቃት የሚያውቁት አይደለም ከሰባዊነትም አቋያ ያ ኩባንያን ቢዘጉት በስሩ ያለውን ሰራተኛ ቁጥር የሚከፍለውን ወደፊት ግብር ያንንስ ተቋም ስዘጋው ለጎዳና እየዳረክ ጎዳና ተዳዳሪ ያመጣ እንደሆነ መንግስት ላይ ያ ዙሩ ጫና ፈጥሮ መንግስትን እስከማውረድ የሚያደርስ ነገር መሆኑን ግንዛቤ የሚባል የላቸውም ብዙዎቹ ከመዝጋታቸው በፊት ያንን ካምፓኒ ያንን ባንክ አካውንት ከማገዳቸው በፊት ማዳን እንደሚቀድም ራሳቸውን ሳክሪፋይ አድርገው ማዳን እንደሚቀድም አልተማሩም የነበረው ትሬንድ ነው አስራ ምናምን አመት እኮ የነበረው ያሳለፍነው እኮ ነገር እውነቴን ነው እኮ ዝቆም ብለን ስናየው እኮ ታልፎ እዚህ ጋር በመደረሱ የሚመሰገንበት ጊዜ ነው ሰባዊነት የሚባል ነገር የለም ምንም ነገር የለም ነበር የተፈልገው እንደፈልከው ነበር የምታደርገው ታክስ ላይ እኮ 40 ሚሊዮን ቆጥረው የማያውቁ ነጋዴዎች 40 ሚሊዮን ብር ብሎ ወረቀቱ ሲሰጣቸው የሚወድቁስ ነጋዴዎች ነበሩ ይወድቃሉ አይነሱ የደም ብዛት ስኳር በሽተኛ የሆኑ ሰዎች ነበሩ በመነገዳቸው ወንጀል የሆነባቸው ሰዎች ነበሩ መነገድ እኮ ፎቢያ ሆኖ የነልስ ላይሰንሳቸውን መልሰው ከንግድ ውጪ የሆኑ ሰዎች እጅግ በጣም ብዙ ቁጥር ያላቸው ናቸው ያለበሩ ያ የሥርዓት ለውጥ ቢመጣም የሐሳብ ለውጥ የብቃት ለውጥ የውሳኔ ለውጥ አልመጣም አንጠብቅም ሙሉ በሙሉ ይሁን ብለን አንልም በሶስት አመት ውስጥ 20 ምናምን አመት እንዳለፈው ግን ጅምር እንዳለ እየሰማን ነው የሚያስደስት ነገር ነው ይሄ ያለው ነገር ግን ነገ ደግሞ የውይይት አጀንዳቸው ሰፍቶ ፌደራል ግብር አከፋፈልና ፖሊሲ ሜከሮች ከመጡ አለ ከተባለ ኢንዲቴል ያሉትን ኮምፕሌኖች አሉ የሚሄዱትን ሂደቶች አሉ እነሱንም በማውረድ እናይ እንችላለን ግን እንደ ሐሳብ አንዱ ሲለወጥ የለውጥ አንዱ ሂደት ነውና እኛ ጋር አለ የኮምፕሌን ሜካኒዝም አለ ይፈራበት የሚችል አንግል የለም አቤት ማለት የሚጠይቅበት ሂደቶችን አዘጋጅተናል ተብሎ መስማት ባይትሰልፍ ካንድ ተቋም የተሻለ ነገር የሚገኝ ከሆነ ወደዛኛው የሚጋባበትን መንገድ የሚሄድበትን መንገድ ከተፈጠረ የተሻለ ነገር ይሆናል ለዚህ ደግሞ እንደቀደም እንደተጠቀሰው ያንድ የገቢዎች ባለስልጣን ኃላፊነትና ፋንታ ብቻ አይደለም በብዙ ሚሊዮን ብር እየተደጎሙ የመንግስትንና የግልን የኢንዲቪጁዋልን ፕሮብለም እንዲያወጡ የሚሰጣቸው የሚደጎሙ የመንግስት ሚዲያዎችም ጭምራሉ እነዚህ ባለድርሻ አካላት ሌላውን ብቻ ከመሞግቱ ወይም ሌላ ነገር ከመሆን ታክስ ካልተሰበሰበ አንድ ሀገር ሊቆም ይችላል ሊቃጠል አይችልም የህዝቡ ችግር የህዝቡ ተቃውሞ ምንድነው ፕሮብለሙ በመንግስት በኩል ያለው ክፍተትስ ምንድነው ብለው ተደራሽ ማድረግ ያለባቸው አሁን እንደናንተ ወንድናሁ የነሱም ፋንታ ነው እና ካንድ ተቋም ብቻ መጣበቅ የለበትም ችግሮች ሲመጡ ሁሉ ጊዜ
ጣት በመቀሰር እና ገቢዎች ባለስልጣን ላይ ነው ብቻ ሳይሆን ተጠያቂ የሚያደርግስ የሚዲያ አካል አለ ወይ? እንዚህ ላይ የሚሰራ ሰው አለ ወይ? ለኛ እኮ ቸብቸቦና ሸብሸቦ አይደለም አሁን የሚያስፈልገን። በስርዓት ምን ይሄድበትን አንግል ያስቀመጥን ይሄን ያለብን። እዚህ ላይ የነሱ ብቻ የዛ ሳይሆን የባለ ድርሻ አካላቶችም እርዳታ ባለ መደረግ ለውጡን አፋጥኖ ሁሉንም አንግል ጥሩ ሊያደርጉ ይችላል ብዬ አላስብም። እነዚህ ነገሮች አብሮ መካተት አለባቸው ብዬ አስባለሁ። መልካም አመሰግናለሁ። አቶ ተሾመ ወደ መዋቅራዊ ነገሩን መጣቀደም ሲልም ስለ ተቋማቹ ስታብራሩ የመዋቅራዊ ጉዳዩን ማንስተዋል። እንግዲህ በአዲስ አበባ የገቢዎች ቢሮ እስከ ታች ድረስ የሚወርድ የራሳችሁ መዋቅር አላችሁ። ልክ ከዛ ጋር ተያይዞ ደግሞ ግብር ከፋዩ መልካም ጎኑ ይሄ መብቱን ለማስከበር ግዴታው መወጣቱ እንዳለ ሆኖ በዛው መጠን ደግሞ የሚያነሳቸው ቅሬታዎች አሉ። በተለይ የሰራተኞች ስነ ምግባር በሰፊው የሚነሳ ነገር ነውና እንደው እናንተ አካባቢ ያለው የሰራተኞች ነገር የስነ ምግባር ቁጥጥሩ ይሄ በዚህ በኩል አቀብለኝና በዛ በኩል ጨርስልሃለሁ የሚባለው አይነት አሰራር ምን አይነት ግምገማ ወስዳችሁበታል? ሰራተኞቻችሁ ስነ ምግባራቸው ምን ድረስ የጸዳ ነው? ምክንያቱም ይሄንን ነገር ስናነሳ የግብር ማለት ቀደም ሲል ደጋግመን ስናነሳ እንደነበረው ከኪሳችን አውጥተን ለመንግስት እንሰጣለን፣ መንግስት ደግሞ ወደኛ ወደ ጓዳችን የሚያመጣልን የተሻሉ ነገሮችን እንድንሰራ የሚያደርግበት አካሄድ ነው። ይሄ ወደ ግለሰቦች የሚሄድበት አይነት መንገድ ከተፈጠረ ነገሮች ትክክል አይመጡም እና እንደው ከሰራተኞች ስነ ምግባር ጋር ተያይዞ ከመዋቅራዊ አሰራራችሁ ጋር ተያይዞ እናንተ አካባቢ ያለው ነገር ምንድን ነው? መልካም የተነሱ ጥያቄ አግባብነት አለው። ይህንን ጥያቄ ከመመለስ በፊት ቅድም በተነሱት ጉዳዮች ላይ ተወሰነ ሀይላይት ለመስጠት ፈልጋለሁ። እንግዲህ የታክስ ስርዓት የአንድ ሀገር ታክስ ስርዓት ቅድም አቶ ቴድሮስም ሲያነሱ አንዱን ተጠቃሚ አንዱን የሚጎዳ መሆን የለበትም። አንዱ የታክስ ፕሪንሲፕል ነን ዲስክሪሚናቶሪ ነው። ነን ዲስክሪሚናቶሪ ማለት የታክስ ህጉ ኢኳሊ ሁሉም ዜጋ ላይ ተግባራዊ የሚደረግ ከአድሎ እየጸዳ በዘር በሃይማኖት በከለር በምናምን የሚወሰን ሳይሆን ነን ዲስክሪሚናቶሪ ሆኖ ባገኘው ገቢ ልክ የምትጠየቅበት ስርዓት ነው። ፕሪንሲፕሉ የሚለው መርሆ ይሄ ነው። እንግዲህ በግለሰቦች እይታ በተለያየ ፋክተሮች ይሄኛውን ፕሪንሲፕል አይጣስም ይላል ከረከረ ፐርሰናል ስቲል በእኛ ታክሲክ ይሄ ፕሪንሲፕል አለ። አሁን መሰረቱ ይሄ የኛ ታክሲክ የትኛውም ግብር ከፋይ አይለየው። አወቃቀሩም በሁሉም ታክስ አይነቶች በዛ ደረጃ የሚገለጽ አድሎ ከአድሎ ነፃ የሆነ ሞር ኦር ሌስ በተለይ ዳይሬክት ታክሱ ላይ ፕሮግሬሲቭ አፕሮች የሚከተል ሰው የተሻለ ገቢ ባገኘ ቁጥር የተሻለ ግብር የሚከፍልበት የሚያስቀምጥ አሰራር ነው። ስለዚህ ከዚህ ፐርስፔክቲቭ አይተን የአድሏዊ የሆነ አካሄዶች አሉ ባለፉት የተባሉትን በዛ ደረጃ እየቃኘን ኢንዲቪጁዋል ኬዝ ስፔሲፊክ እያየ መሄዱ ሞር አጠቃላይ ማህበረሰቡ ጠቃሚ ይሆናል ማለት ነው። ስናስገነዘብም ግብር ከአድሎ ነፃ ነው። ያንን ይዞ ነው ማህበረሰቡ ይሄን ይዞ ትክክል ያልሆነን ደግሞ እየጠየቀ እንዲያስተካክል ከውስጥም ከውጭ የሚያስፈልግ መሆኑን በዚያው ግባብ ለመግለጽ ነው። ሞር ኦር ሌስ ከገቢዎች ሚኒስቴር ጋር የተነሱ ጉዳዮች ቅድም አቶ ቴድሮስም እንዳሉ የገቢዎች ሚኒስቴር አመራሮች በተገኙበት ውይይቱ በስፋት ቢካሄድ ሞር መድረኩ ጠቀሜታ ይኖረዋል ማለት ነው። ምክንያቱም እኛ እንደ አዲስ አበባ ከተማ ገቢዎች እዚህ መጥተን በነሱ ሌላ ተቋማት ላይ መልስ ለመስጠት ስለምንቸገር በዛ ደረጃ ግንዛቤ መወሰድ ተገቢነት ይኖረዋል ብዬ አስባለሁ። ከዛ ባለፈ የዚህ ሰራተኛ ስነ ምግባር ጋር በተያያዘ አዲስ አበባ ገቢዎች ቢሮ የራሱ የቻለ የሰራተኛ መተዳደሪያና ስነ ምግባር ኮድ አለው። ይሄ በዋናነት
ሰራተኛ ምን ማድረግ አለበት ምን ማድረግ የለበትም የሚል መጀመሪያ ኮድ ኦፍ ኢቲክስ ሰጥቷል። ያንን ኮድ ኦፍ ኢቲክስ ተከትሎ እንዲሰራ ነው የሚጠበቀው የሚጠበቀው። አብዛኛው ሰራተኛ በዚህ ደረጃ ነው ያለው። ቱ ቢ ሆነስት አዲስ አበባ ከተማ ገቢዎች ቢሮ አሁን ወደ 6000 አካባቢ ከ6000 በላይ የሆኑ ሰራተኞች አሉ። ከሞላ ጎደል በዛ ደረጃ ነው ባለን ግምገማ። ከዚህ ኮድ ኦፍ ኢቲክስ ደግሞ ወጣ ያሉ ሰራተኞች የሉም ወይ ተብሎ ደግሞ አይወሰድም አሉ። በተለያየ ግብር ከፋዩ ዲሲቭ ለማድረግ ወይ ደግሞ ብራይቭ ግቦ ለመቀበል ጥረት የሚያደርጉ የሉም ተብሎ አይወሰድም አሉ አሉ። ምክንያቱም ይሄ ተቋም ማቴሪያል የሆነ ውሳኔ የሚወስድ ነው። አት ኢንዲቪጁዋል ኦፊሰር ሌቨል ውሳኔ የሚወስድ ነው። ውሳኔ ከፍተኛ ነው ከፍተኛ ነው። ይሄ ከፍተኛ የሆነ ውሳኔ ሲወሰን ሁለት ኢንተረስት ነው ያለው። ውስጥ ያለው አካል ይሄንን በባልተገባ መንገድ ሀብት ለማፍራት ጥረት የማድረግ ዝንባሌ ሊኖር ይችላል። ባለ ሀብቱም ደግሞ ይሄንን ሰው ተጠቅሞ ለመንግስት የሚገባውን ግብር እንዳይገባ የማድረግ ፍላጎት አለ። ስለዚህ ይሄ ነገር የሚፈጸመው ዊዝ ኮሊዥን በመግባባት በድብቅ ነው የሚፈጸመው። ሶ እኛ እንደ አዲስ አበባ ከተማ ገቢዎች ቢሮ በእነዚህ አይነት ኬዞች ሃፕን ሲያደርጉ ጥብቅ የሆነ ዲሲፕሊን ስርዓት አለ። ከጽሑፍ ማስጠንቀቂያ ከቃል ማስጠንቀቂያ ጽሑፍ ማስጠንቀቂያ ቅጣት ከስራ ስንብት ጭምር እስከዚህ ነው የሚሄደው። እስከ ስራ ስንብት ማለት ዲሲፕሊናሪ በሆነ መንገድ ስርዓትን በተከተለ መንገድ ሰራተኛው ከኮድ ኦፍ ኢቲክስ ወይም ደግሞ ከሚጠበቀው ስነ ምግባር አፈንግጦ ሲሄድ የሚጠየቅበት አግባብ ተዘርግቷል። እየተጠየቀም ነው ሰው እየተጠየቀም ነው አሉ። እስካሁን እንደው በእርምጃ የተወሰደባቸው እንዳሉት ደግሞ የተጠየቁ ካሉ ላብነት አሉ አሉ ላብነት ለምሳሌ እኛ መስክ ለመስክ ቤት ለቤት ቁጥጥር ይደረጋል፣ ቁጥጥርም ድጋፍም ይደረጋል። በዛም ሲሄዱ እጅ ከፍን ገንዘብ ከነጋዴ ሲቀበሉ የተገኙ የተጠየቁ ባለሙያዎች አሉ። የተጠየቁ ከነጋዴው ማህበረሰብ ፍላጎት ኖሮት እንዲያዙ በማድረግ የኛም ተቋም ኢንተርቬን አድርጎ የተያዙ እና በዛ ደረጃ የተጠየቁ አሉ። ምንም ጥያቄ የለውም ማለት። ስለዚህ ይሄ እንዴት ሆነ ብንል ደግሞ የነጋዴ ማህበረሰብ ንጽህና ስኖርና እነዚህ አካላቶች በተበራከቱ ቁጥር ሀገር ላይ የሚያመጡት ተጽዕኖ ከፍተኛ ነው ብሎ በማመናቸው ሲጠቁሙ አንሰጥምም ሲሉ ቀደም ከሁለት ወገን የመጣ ኢንቴንሽን ነው ወይም ደግሞ ፍላጎት ነው ይላሉ። የነጋዴ ማህበረሰብ አልሰጥም በሚልበት ሰዓት ይሄን ወደ ፖሊስ ወሰዱ አሉ። ወደ ሌላ ፍትህ አካላት ወስዶ እንዲያዙ ያደረጉ አካላት አሉ። ተነሳሽነት ነው ማለት እኛ ምን ፈልጎም ይሄን በውስጣችን ያለ ነው የምናረገው ትግል እንደተጠበቀ ሆኖ ነጋዴ ማህበረሰብ እንደዚህ አይነት ችግሮች ሲያጋጥሙ የማጋለጥ ዝንባሌ እየጨመረ ሲሄድ እነዚህ ሰዎች እጃቸውን እየሰበሰቡ ስርዓት እየያዙ ይሄዳሉ ማለት። ስለዚህ እንደ ሲስተም ስርዓት አለው የሚዳኝበት ነገር ግን እነዚህ አይነት ችግሮች አንዱ የገቢዎችን ቢሮ የመልካም ስል ጉድለት ሆኖ ያለው ይሄ ነው። በነጋዴም ዘንድ ገቢዎችን በጥሩ ስነ ምግባር የማያዩ ሲፈለግ ሁሉንም ተቋም ሰራተኛንም ተቋማቱንም በዚህ ደረጃ የሚፈርጁ ማለት ይሄ መግባብ አይደለም። በትክክል ስራቸውን በተሰጣቸው ኃላፊነት የሚፈጽሙ አሉ፣ ክፍተት ያለባቸው ደግሞ አሉ። ይሄን በጋራ ጥረት በሁሉም ስቴክሆልደር ኢንቮልቭመንት ልንፈታ የምንችላቸው ጉዳዮች ነው። በዚህ ደረጃም በቁርጠኝነትም ገቢዎች ቢሮ በዚህ ነገሮች ላይ እየሰራ ነው ያለው። ስለዚህ አንደኛ የግብር ከፋዩን ማህበረሰብ እንደምናስተምረው ሁሉ የኮድ ኦፍ ኢቲክስ በስነ ምግባር መከታተያ ዳይሬክቶሬት በኩል ለሁሉም ሰራተኛ በየአመቱ ትምህርት ይሰጣል። በዚህ ጉዳይ ላይ አዌርነስ ክሬሽን ይሰራል። እሱን ተጠቅመን ደግሞ የክትትል ልክ
በውጭ ምርመራ እንደሚደረጉ እነዚህ ነገሮች ደግሞ ተከታትሎ ተጠያቂነትን የሚያስፈን አካል አለ ማለት ነው። ሶ ይሄ ሆኖ ግን ግብር ከፋዩ እነዚህ ጉዳዮች ቢያጋጥሙት እንዴት ነው ወደ ገቢዎች የሚያመጣው? የምንሆነው ነገር በደንብ ማየት ያስፈልጋል። ወደ ህግም የሚወስድ ወደ ህግም የሚወስድበት ከፈለገ አንደኛ በተቋማችን ነፃ የስልክ ጥሪ መስመር ጥቆማ የሚሰጣበታል። ነፃ 775 በዛ ተጠቅሞ ጥቆማ መስጠት ይችላል። አንድ ሁለተኛ ቀጥታ ኃላፊዎች ጋር ገብቶ ይሄን መረጃ ሰጥቶ ኮንትሮል ማድረግ ይችላል። ሶስተኛ ከተቋም ውጪ ያለው ፍትህ አካላት አለ፣ ፖሊስ አለ፣ ጸረ ሙስና አለ። ለነዚህ አካላት ሪፖርት በማድረግ እነዚህ አካላት የሚያዙበትና ኮንትሮል የሚደረጉበትን ሁኔታ መፍጠር ይችላል ማለት ነው። ይሄንን የነጋዴው ማህበረሰብ ተቀብሎት ተግባራዊ ካረገ ይሄ ችግር ከኛ ጋር ብዙ አይዘልቅም፣ ሊዘልቅም አይገባም። መጥፎ ነው፣ ካንሰር ነው። በቃ በራሱ ትስ ኮራፕሽን ባይ ሰልፍ ካንሰር አይጠቅም ለዚህ ሀገር ማለት። እስካሁንም ወደዚህ ችግር ውስጥ ያመጣን ይሄ አነት ሴንቲመንትና አሳሳብ ስለሆነ ከሞላ ጎደል የሰራተኛ ስነ ምግባር ጉዳይ እንደ ገቢዎች አዲስ አበባ ገቢዎች ቢሮ በዚህ ደረጃ ነው። ወደ ተመልካቾቻችን በናሁ ቴሌቪዥን የወቅታዊ ሰዓታችን ነው የተከታተላችሁ የምትገኙት። ዛሬ በዋናነት ሀሳባችን ያደረግነው የግብር አሰባሰብ የታክስ ጉዳይ ነው። በተለይም ደግሞ አዲስ አበባ ላይ የግብር አሰባሰቡ የታክስ ጉዳዩ ምን ይመስላል የሚለውን ከገቢዎች ቢሮ ባለሙያዎቻችን ተገኝተዋል። ከነርሱ ጋር ቆይታ እያደረግን ነው። አቶ ሴሮስ ሽፈራው ደግሞ የስራ ፈጣሪ አሉ። በተለይ ከዚህ እንደ ግብር ከፋይ ያለው ነገር ምን ይመስላል የሚለውን አንድ ላይ ትዝብታችንንም እያስተሳሰር ነው እያወራን የምንገኘው። ክፍል አንዳችን ይህን ይመስላል። በክፍል ሁለት በቀጣይ ስንገናኝ የተመልካቾችን ጥያቄና ቀደም ሲል ያነሳናቸውንም ሀሳቦች በዝርዝር እንመለከታለን። ያልፈላሻ ሀገር ነበርኩኝ። ስለተከታተላችሁ እናመሰግናለን። ቸር ጊዜ።